አራት አንቀጽና በግማሽ ሉክ በማይሞላ መስመር ነው አቋማችንን ግልጽ አድርገን ለጠቅላይ ሚኒስትሩ ያስተላልፈ። አራተኛው አቋማችን ያው ምን ታገለው በሰላማዊ መንገድ ነው የሚለው አራተኛው ነጥባችን እና ስለዚህ እኛ ምን ታገለው በሰላማዊ መንገድ ነው ወይ ደግሞ ሐሳባችንን ምን እናስተላልፈው በሰላማዊ መንገድ ነው ይሄ ነው አራተኛው ነጥባችን ያለው። እዛ ከንግግር መጋቢት አንድ ቀን ባልደራስ ላይ በነበረው ስብሰባ ላይ ተቀረቡ አራት ጥያቄዎች ናቸው። የስልጣን ጉዳይ የአዲስ አበባ ከተማ መስተዳደር ምክትል ከንቲባ እሱ ተነስቶ በዛ ቦታ እኛ እንተካ የሚልም ነገር አለ። እስክንድርም አዲስ አበባ መስለኝ እንትኑ ምክንያት ከዛ ጋር መያያዝ ያለበት የስልጣን ጉዳይ አይደለም ለማለት ነው። ጦርነት የተባለው ያው እንግዲህ ዶክተር አብይ አህመድ ሻራተን ላይ በነበረው ስብሰባ ላይ መጨረሻ ላይ መጥተው በስሜታዊነት መናገራቸው በቀደምም ጋዜጣዊ መግለጫ ለጋዜጠኞች በሰጡበት ሰዓት ላይ ተናግረዋል። ስሜታዊ ያደረገኝ ከዚህ ሀሳብ በመንሳት ነው ነበረ። ያው ይዘን ያደረጉት ንግግር ተገቢ ያለመሆኑ ነው ከንግግራቸው እኔ ለመረዳት የቻልኩት። ምክንያቱም ጦርነት ውስጥ የሚያስገባ ነገር ምንም የለም። ፓርላማ ላይ ባለፈው አመት እኮ ሲናገሩ እኔ ዶክተር ብርሃኑ ገድዬ ስልጣን ላይ ለመቆየት ዶክተር ብርሃኑ እኔን ገድሎ ስልጣን ላይ ለመቆየት ይሄ ጊዜ ያለፈበት ፋሽን ነው። ይሄ ከዚህ ከራሳቸው ንግግር ጋር የሚጣረስ ነገር ነው። ሁለት ደግሞ ምንድነው ሀገርን የሚያፈርስ ከሆነ ማሰርም መግደልም ውስጥ እንገባለን። ይሄ በፊት ከተናገሩት ጋር ቶታል የሚጣረስ ምክንያቱም መግደል መሸነፍ ነው ብለዋል። አንድ ሰው ወደ ጦርነት እንገባለን ካለ ወደ መግደል ነው እንገባለን የሚለው ማለት ነው። ስለዚህ ዶክተር አብይ ከራሳቸው ንግግር ጋር በስሜታዊነት ነጥብ የጣሉበት ሁኔታ ነው። ከዛ በኋላ ግን የተናገሩት ንግግር ግን በጨዋነት የተሞላ በጣም ሰላማዊ አድርገው ነው ለመግለጽ የሞከሩ። ስለዚህ ወደ ጦርነት ምን የሚያስገባ የሚለው ወደ ጦርነት ደግሞ መግባትም ካለበት የጠመንጃ ሳይሆን የሀሳብ ትግል ነው ሆነ። ይሄ ደግሞ መቼም አይቀርም። ዛሬ ስልጣን ላይ ይመስሏል፣ ነገ ደግሞ ሌላ ስልጣን የሚረከብ ኃይል ይመጣል። ያኔም የሀሳብ ጦርነቱ ይቀጥላል፣ የሀሳብ ሙግል ማለት ነው። እና ምንድን ነው ወደዛ ጦርነት የሚባለው እኔ በስሜታዊነት የተናገሩት ነው። እኛም የምናደርገው ደግሞ ወደ ጦርነት ሊጋብዝም አይደለም። ዶክተር አብይም እሳቸው ትናንት ከተናገሩት ነገር ጋር መለስ ብለው ራሳቸውን ከገመገሙ የሚጣረስ ነገር መግደል መሸነፍ ነው። ጦርነቱ እንገባለን ካለ ወደ ስለ መግደል ነው የሚያስቡት ማለት ነው። ስለዚህ ሁለቱ የሚቃረኑ ነገሮች ናቸው እና ይህንን ተመልሰው ራሳቸውንም አይቶታል ብዬ አስባለሁ። የእሳቸውን ንግግር በሰማሁበት ሰዓት ከልብ ነው ያሰብኩት። ምክንያቱም የሚያነሳ ነው ሀሳብ ነው። ሀሳብ ባነሱ ሰዎች መልሱ ጦርነት ነው የሚለው ድምፁ ራሱ ከእሳቸው ስለ አንድነት ስለ መቻቻል ሰ ይህንን የጦርነት አዋጅ ደግሞ በአንደበታቸው ስንሰማ በእውነቱ አዘነ። ቅድም እስክንድር እንደጠቀሰው እኛ ካስቀመጥናቸው የአቋም መግለጫችን ውስጥ በዋናነት የኢትዮጵያ አንድነት በፍጹም የማንደራደርበት ጉዳይ ነው። የኢትዮጵያ ጥመት ኃይል ቦታ አይሰጥም፣ እድልም አይሰጥም። ፍትሐዊነት ላይ የተመሰረተ እኩልነት ላይ የተመሰረተ ግን ይህንን ደግሞ በሰላማዊ መንገድ ይህን ስጠቅ ደግሞ በሰላማዊ መንገድ እንጠይቃለን ብለን ስለተነሳ የመፈንቅለ የመንግስትን ጥላሸት የሚቀባና የጥላ መንግስት የመሰረትን አስመስሎ የኢትዮጵያን አንድነት የምናፈርስ አስመስሎ ጦርነት እንገባለን ማለታቸው ፍጹም ስህተትና አንደበታቸው ቢያስተካክሉት እና ይህን ነገር እራሳቸውን መልሰው ወደኋላ ቢፈትሹ ጥሩ ነው ብዬ ማስበው። ወደ ተጠየቁ ጥያቄዎች መካከል የመጨረሻው ላይ ነው የሚለው ትይዩ መንግስት መሰታችኋል የሚለው አንዱ ይሄ ነው ወይ ሀሳባችሁ እንደስተላችኋልና የሀሳባችሁ የሚለው አለ። ይሄ የማያሻ ማለት በጣም ግልጽ በሆነ ቋንቋ ነገሩ ተጨናነት በተመለከተ ማብራሪያ ያስፈልገው ነበር፣ ግን ፍጹም ስለተነሳ ጉዳዩ ስለተነሳ በማያሻማ ቋንቋ እኛ ትይዩ መንግስት እንድመሰረቱ ውክላት ደጋግሜ ማስመጠር ይችላል። እኛ እኮ ወኪሎች ማለት የተሰጠን አደራ ነው። በስብሰባው ላይ የተሰጠን አደራ በግልጽ ተነብቷል። ከዚያ ውጭ መሄዳቸው የታሰብንባቸው ጉዳዮች አሉ፣ ነጥቦች አሉ። እነዛም
እነዛን ላንብባቸውና አራት ነጥቦች ናቸው የተሰጠው። የኛ ባላደር አለ የኛ ሐላፊነት ምንድነው የሚሰራው የሚለው አራት ነጥቦች ናቸው ይባላል። እነዛን አንባቸው ግልጽ እንዲሆን። አንደኛው የአቋም መግለጫው ላይ አንዱ የተሰጠ መመሪያ አዲስ አበባ የማን ናት የሚለውን በሚመለከት የተሰጠ አቋም ዴክላሬሽን ኦፍ ፕሪንሲፕል እንደሚባለው ደግሞ አፍሪካኖች እንደዚህ ብለው የገለጹት ማለት ነው። ይሄ ምንድን ነው? አዲስ አበባ የነዋሪዎቿና የመላው ኢትዮጵያ እንደሆነችና የትኛው ክልልም ሆነ ሕዝብ በላዩ ላይ ልዩ ጥቅም የሌለው መሆኑን ይሄን አደራ ተሰጥቶናል። ለዚህ እንድንከራከር ነው አደራ የተሰጠ። ይሄ የመጀመሪያው ነጥብ ነው። ይህ አሁን ገዢ ሀሳባችን ምንንቀሳቀሰው ይሄ ምክር ቤት ተልእኮዬን ጨርሻለሁ ብሎ እስከሚዘጋ ድረስ የምንንቀሳቀሰው ይሄንን ለማስፈጸም በአዲስ አበባ ላይ ማንም ብሔር፣ ማንም ህዝብ፣ ማንም ማህበረሰብ፣ ማንም ክልል ልዩ ጥቅም የለውም። ይሄ ገዢ ሀሳባችን ይሄንን እንታገላለን እስከ መጨረሻ ድረስ ህይወታችን እስከምንጠፋ ድረስ በዚህ ዓላማ ተገዥ እንሆናለን። አንድ ይሄ ሁለተኛ የተሰጠን ተልእኮ ሁለተኛ የተሰጠን ስራ የሚለው በአዲስ አበባና በኦሮሚያ መካከል ስላለው የአስተዳደር ወሰንና የአንድ ነጥብ ደግመዋለሁ። በአዲስ አበባና በኦሮሚያ መካከል ስላለው የአስተዳደር ወሰንና አሁን ደግሞ ሁለተኛ ይላል በከተሞች የሚደረጉ ሰፈራዎችን በሚመለከት የሚቀጥለው ምርጫ ተደርጎ በሁለቱም በኩል በህዝብ የተመረጡ መስተዳድሮች እስኪሰየሙ ድረስ ይሄ ደግሞ ቁልፍ ነጥብ ነው። የሚቀጥለው ምርጫ ተደርጎ በህዝብ የተመረጡ መስተዳድሮች እስኪሰየሙ ድረስ የታሰበው የወሰን ድርድርና የሰፈራ እንቅስቃሴ እንዲቆም የሚል ነው። ይህን እንዳስፈጽም አደራ ተሰጥቶናል። በተሰጠን አደራ መሰረትም ይህንን ጽፈን ለጠቅላይ ሚኒስትር አብይ አህመድ፣ ለአቶ ለማ መገርሳና ለኢንጂነር ታከለ ኡማ አስገብተናል። ምላሻቸውን እየጠበቅን ነው። ታደሙሽን ድርድርና ሰፈራ መቆም አለበት ብሏል። ይህ ህዝብ ባልደራሴ የተወከለው የመጣው ህዝብ መቆም አለበት ብሏል። በእኛ እምነት እሱ ብቻ አይደለም ይህን ያለው፣ በእኛ እምነት ብዙሃኑ የአዲስ አበባ ህዝብ ተመሳሳይ አቋም ነው ያለው። እዛ ላይ ማናት ነው ብዙሃን ኢትዮጵያውያንም ተመሳሳይ ቆና ያላቸው። ይህን ስንል ባልደራስ የመጣው ብቻ ሳይሆን ብዙሃን አዲስ አበባ ህዝብ ብቻ ሳይሆን ብዙሃንም ኢትዮጵያውያን የሚሉት ነገር ነው እያለ ይህ ሁለተኛው ነው። ሶስተኛ የተሰጠን አደራ በሚቀጥለው ምርጫ፣ ይህ ደግሞ ቁልፍ ነጥብ ነው። ይህ ደግሞ ግባችን ነው ያስቀመጠን። በሶስተኛ ነጥብ ግብ አለ፣ ዝም ብሎ አይደለም። ባልደረሳ የተሰባሰበው ህዝብ የተበተነው ግብ ሰጥቶ ይሄ በሶስተኛ ደረጃ በሚቀጥለው ምርጫ ልዩ ጥቅም የሚል ሀሳብን ይዞ ለሚመጣ ፓርቲ የአዲስ አበባ ህዝብ ድምፅ እንዳይሰጥ ይህንም ለማድረግ ህዝቡን ለማንቃትና ለማደራጀት ይህንን ስብሰባ ላዘጋጀው አስተባባሪ ኮሚቴ ውክልና የሰጠን መሆናችን እንገልጻለን። ያለ በዚህ ግብ አስቀምጦልናል። አሁን በሚቀጥለው ምርጫ ስራችን አለ። በሚቀጥለው ምርጫ አቅማችን ከፈቀደ እና ህዝቡ እሺ ካለ በአዲስ አበባ ላይ አይደለም፣ በፌዴራል ደረጃ በፌዴራል ፓርላማ ውስጥ በቀበሌ ደረጃ አዲስ አበባ ላይ ልዩ ጥቅም አላት የሚል ፓርቲ ድርጅት አንድ ወንበር። ይሄ ተሰጥቷል። ለዚህ ይሄ ግብ ተሰጥቷል፣ እንሰራለን። እኛም ስብሰባ እንዳናደርግ ተከልክለናል። ማለት ህዝባዊ ስብሰባ እንዳናደርግ ተከልክለናል። ጋዜጣዊ መግለጫ እንዳናደርግ ተከልክለናል። እንደዚህም ሆኖ ግን ይህን አልፈን እንሰራለን። በዚህ ከቀጠለ ይህ መንግስትና ህዝባዊ ስብሰባ አታደርጉም ቢለንም ይህንን ለማስፈጸም ተመንቀሳቀስ ይባላል። በየክፍለ ከተማው ምክር ቤቶች እናቋቁማለን። ክፍለ ከተሞች ወደ ወረዳ ምክር ቤት አቋቁማለሁ። እያንዳንዱን ቤት አዲስ አበባ ላይ ማቋቋም ትበራል። እናንተ ምስክራችሁ ትሆናላችሁ። ቤታችሁ ድረስ ይደርሳል። እያንዳንዷን ቤት አንኳክትም ልዩ ጥቅም የሚባል የሚለውን ነገር የተቀበለበት ከተማ እንዳይመረጥ እንቀሳቀሳል። እናንቃል። መቀበልና አለመቀበል የህዝቡ ፋንታ ነው።
ይክድ መቀበል አለበት አንተ። እኛ ግን እንዳይቀበል ነው ከሰጣለ እናልቃለን። በመጨረሻ ቅድም ያነሳው ይሄን ሁሉ ስናደርግ ይሄን ሁሉ እንቅስቃሴ ሰጥቶን የምንንቀሳቀስበት መንገድ አስቀምጦልናል። ከዛ መውጣት አንችልም፣ ፍክች ማለት አንችልም። ከዛ ወጣ ማለት እንደገና ደግሞ አለ ህዝቡን ከዳም ማለት ነው። አነበዋለሁ። እንቅስቃሴያችን ሙሉ በሙሉ ሰላማዊና ህጋዊ እንዲሆን የወሰንን መሆናችንን በሙሉ ድምፅ ነው ያለው። በሙሉ ድምፅ እዛ አንድም ሰው የልዩነት ሀሳብ አልቀረም። በሙሉ ድምፅ አጽድቀናል። እነዚህ ናቸው። በዚህ ውስጥ ትይዩ መንግስት የሚለው ነገር አልቀረም የለም። ስለዚህ እኛ ትይዩ መንግስት ነን ብንል መጀመሪያ መከደው ህዝባችን የወከለን ህዝብ ነው። የራሳችንን የግል ፍላጎት ለማስፈጸም ነው የቆም ነው ማለት ነው። እሱ ደግሞ የትም አያስኬደንም። እኛ የግል የምንፈልገውን ነገር ማስፈጸም ከሆነ የምንፈልገው የትም አያደርሰን። ህዝብን ከያዘን ነው ውጤት ማስፈጸም የምንችለው። ለህዝብ አደራ ታማኝ ከሆንን ነው ውጤት አስፈጸም የምንችለው። ስለዚህ ትይዩ መንግስት የሚል ነገር እዚህ ውስጥ የለም። ባላደራ ያለው ለእነዚህ ለአራት ተልእኮዎችን ለማስፈጸም ነው። የባላደራ ትርጉሙ እዛ ላይ ነው። እዚህ ላይ አስቀምጦታል። ደግሞ ባላደራ ሲል እዚህ ላይ አስቀምጦታል። የሚቀጥለው ምርጫ እስከሚመጡ ድረስ የከተማ መስተዳደሩ ኃላፊነት፣ የአዲስ አበባ ከተማ መስተዳደር ኃላፊነት፣ የምክር ቤቱ ኃላፊነት፣ ኢንጂነር ታከለ ኃላፊነት የዕለት ተዕለት የአስተዳደር ስራዎችን የመንግስት አስተዳደር ስራዎችን መስራት ነው። ይህ በግልጽ በቅም መታወቅ አለበት። ይሄ ምክር ቤቱ ይከታተላል። አሁን አዲስ አበባ መስተዳደር ህጋዊነቱ ጥያቄ ውስጥ አያስገባም። ስልጣን ልቀቅ የሚል ጥያቄ የለው። እንቅስቃሴዎች ግን ይከታተላል። ምንድነው የሚከታተለው? መሰረታዊ በሆኑ ፖሊሲዎችን በህዝብ ባልተመረጠበት ሁኔታ ከዕለት ተዕለት እንቅስቃሴ የመንግስትን ስራ ከመስራት ባሻገር መሰረታዊ የሆነ ፖሊሲዎች አስፈጽማለሁ ካለ የምክር ቤት ተቃውሞ ይነሳል። መሰረታዊ የሆነ ፖሊሲዎችን የማፍለቅና የማስፈጸም ማንዴት የለውም። አሁን የአዲስ አበባ ምክር ቤት በህዝብ አልተመረጠም። ምርጫው መጠበቅ አለበት። በዚህ ውስጥ ነው፣ በዚህ ማዕቀፍ ውስጥ ሆነን ነው የአስተዳደር ወሰኑ ድርድር መደረግ የለበት። ማንኛቸውንም መሰረታዊ ፖሊሲ የማፍለቅና የማስፈጸም ማንዴት የለውም። የማፍለቅ ማንዴት አለ፣ ግን መጠበቅ አለበት። በህዝብ እስከሚመለስ ድረስ አናውቅም። ምናልባት እኮ ህዝቡ እኛን አንፈልጋችሁም ብሎ ኢንጂነር ታከለን ሊመርጥ ይችላል። ህዝብ ከመረጣቸው ያንን የሚፈልጉትን ነገር ማስመሰል ይችላል። ምንም በዛ ላይ ችግር የለበት። ግን የግድ ነው የምንላቸው አሁን ህጋዊ ማስፈጸም ያለን ከሞራል እና ከፖለቲካ መስፈርቶች ተነስተ ግን የግድ ምርጫው መጠበቅ አለባቸው። መሰረታዊ የሆነ ፖሊሲዎች ከማስፈጸማቸው በፊት ከዛ አኳያ እኛ ምክር ቤቱን አንከታተለ የዕለት ተዕለት ስራ እንከታተላለን። ምንከታተለው ግን በሽግግር ዘመን ካሉ ማንዴት እንዳይወጣል። በሽግግር ጊዜ ያሉ ማንዴቶች ደግሞ ለዚህ ከተማ አስተዳደር ብቻ አለ፣ በመላው ዓለም ላይ ያለ መርህ አለ። በሽግግር ጊዜ ያሉ አስተዳደሮች የዕለት ተዕለት የመንግስት ስራ ከማስፈጸም ባሻገር መሰረታዊ ፖሊሲ የማፍለቅና ቅድምና የማስፈጸም መብት የላቸው። ይሄ እኛ ያወጣነው መስፈርት አይደለም፣ ዓለም አቀፍ መስፈርት ነው። ብዙ ሀገሮች ላይ የሰራ መስፈርት ነው። የአዲስ አበባ ኢንጂነር ታከለ ስለምንቃወ ያወጣነው መስፈርት ነው። ዓለም አቀፍ መስፈርት አጥተን ነው አፕላይ ያደረግነው። ይሄ መታወቅ አለበት። እኛ የስልጣን ጥያቄ ነው። እንኳን አሁን አይደለም በሚቀጥለው ምርጫም ጊዜ እኛ ለፖለቲካ ስልጣን አንወዳደርም። ይሄ ግልጽ መሆን አለበት ለህዝቡ። አንወዳደርም በሚቀጥለው ምርጫ ጊዜ እዚህ ምክር ቤት ውስጥ እኛ መካከል ለምርጫ መወዳደር ከፍ የሚፈልግ ካለ ምክር ቤቱን ለቆ መወዳደር ይችላል።
የምክር ቤት አባል ነው ሁላችሁ። ይሄ መብት አለ። ይሄ መብት አለ። ስለዚህ ምክር ቤቱ እንደ ምክር ቤት የፖለቲካ ስልጣን ጥያቄ የለውም። ግን ይሄ ማለት የፖለቲካ ተልእኮና የፖለቲካ ግብ የለውም ማለት ነው። ህዝብ ያስቀመጠለት ግብ ፖለቲካዊ ይዘት አለው። ህዝብ እዚህ ላይ የተቀመጠው ጉዳዮች ፖለቲካዊ ናቸው። ስለዚህ የሚያደርገው እንቅስቃሴ ፖለቲካዊ ነው፣ ግቡም ፖለቲካዊ ነው። ግን የመንግስትን ስልጣን ለመቆጣጠር አይደለም ይሄ የተሰማበት ይገባላለሁ። በዚሁ ጉዳይ ላይ ሶች እዚህ ላይ ይህን የአዲስ አበባ ልዩ ጥቅምና ይህን ያነሳ ነው ሶስት ነጥብ በተመለከተ ቅድም ወንድሜ እስክንድር እንዳለው በመላ ኢትዮጵያ ያሉ ይህንን የሚጋሩ ዜጎች ሞልተዋል፣ በውጭም ያሉ ማለት ነው። በተጨማሪ ደግሞ ይህንን ሁለቱን ነጥብ አሁንም አስረግጠን የምንሄደው ለጠቅላይ ሚኒስትር አብይ አህመድ ለኦቦ ለማ መገርሳ እና ለኢንጂነር ታከለ ኡማ እንዲመልሱት በኢትዮጵያ በአዲስ አበባና በኦሮሚያ ክልል መካከል መደራደር እንጀምራለን ብለው በሁለቱ መካከል ኮሚቴ አቋቁመዋል። የአዴፓ ኮሚቴ የአዲስ አበባም የአዴፓ ኮሚቴ በኦሮሚያም የአዴፓ ኮሚቴ ባለፈው ወንድማችን እስክንድር ገልጾታል። ማንኛውም ስማቸውን ስለቀየሩ በዛ ላይ ብዙ ስም ስላለ ይቅርታ ጠይቃለሁ። የኦዴፓ እና በሁለቱ መካከል ሊደረግ የነበረውን ድርድር አስመልክቶ ሰፈራውን አስመልክቶ መቆም አለበት። ይሄንን በግልጽ ደብዳቤ ለነሱ እንደገና በተጨማሪ ለዲፕሎማቱ ህብረተሰብ እንዲያውቁት ይህ ደብዳቤ ገብቷል። ከዚህ ሶስት አካላት ከጠቅላይ ሚኒስትሩ ከኢንጂነር ታከለ ኡማና ከአቶ ለማ መገርሳ የዚህን ግልጽ ደብዳቤ መልስ የኢትዮጵያ መንግስት ይጠብቃል፣ እኛም እንጠብቃለን። እስካሁን የተሰጠ ምላሽ አለ። ያን ምላሽ አሁን ለኢትዮጵያ ህዝብ እንዲሰጡ በአክብሮት ይሄ ምክር ቤት ይጠይቃቸዋል። ይህንን ነው ለማለት የምንፈልገው። በተረፈ በህዝብ የተመረጡ መስተዳደር እስኪመጣ ድረስ ይህን እኮ አሁን የሽግግር መንግስት ነን የለውጥ መንግስት ነን ራሳቸውም ይሉታል። ምንም ግልጽ የሆነ ነገር ሁላችሁም የምታውቁት ነገር ነው። ጠመንጃ ደግሰው 100% የኢትዮጵያ ህዝብ መረጠን ብሎ ያለውን ነገር አሁን ተለውጦ ትናንት ነው አይደለም አንደኛ አመቱ ጠቅላይ ሚኒስትር አብይ ለሁለተኛ ጠቅላይ ሚኒስትር ሆኖ በዚህ ምርጫ ዘመን ሲያለ እንኳን ማን ኢንጂነር ታከለ ኡማ ፕሬዚደንት ጠቅላይ ሚኒስትር አብይ አህመድ እንኳን በህዝብ የተመረጠ መንግስት አለ በራሳቸው የሚናገሩት ማናችሁም ታውቃላችሁ። ስለዚህ በህዝብ የተመረጠ መንግስት አቶ ለማ መገርሳ በራሳቸው በቀደም ዕለት ሲናገሩ ነበር። ይህ ሁላችሁም ሰምታችሁታል፣ ከምን እንደመጡ የለውጥ ኃይል እንደሆነ። ስለዚህ በህዝብ የተመረጠ መንግስት እስኪመጣ ድረስ የኢትዮጵያ የአዲስ አበባን ጥቅም በተለይ የአዲስ አበባ ጥቅም የኦሮሚያንም ጥቅም ሆን ኦሮሚያ አዲስ አበባ ኢትዮጵያ የኢትዮጵያ ጥቅም ልትሰሩ አትችሉም፣ መደራደር አትችሉም። ናርክ ሊያደርጉ እንደከለሉ አሁንም ደግሞ የት ጋር ሊከልሉ እንደፈለጉ አይታወቅም። ያናታደርግ ነው። እናመሰግናለን።